በተሻለ ቅባት ቀብቶኛል በሉ። ስለዚህ በተሻለ ክብር ገለጣለሁ በሉ። አሁን አላለቅስም በሉ። በኔ ያለውን አቃለሁ በሉ። አሜን። የተሻለ ቅባት በሉ እስቲ። አሜን። ብዙ ቅዱሳን ብዙ በተለይ በአዲስ ኪዳን ያለን እኛ ጴንጤዎች ያልተረዳነው አንድ ነገር አለ። እግዚአብሔር የተሻለ ብሎ ያመጣውን አዲስ ኪዳን አልተረዳንም። ስለዚህ በቀደመው አስተሳሰብ ወይም በቀደመው መንገድ ነው እግዚአብሔር መገናኘት የምንፈልገው። Which is good ግን የሚበልጥ ነገር አለ። ጥሩ ነው የቀደመው ኪዳን ጥሩ ነው መልካም ነው። እግዚአብሔር ግን የተሻለ ካለው ወደ ተሻለው መሄድ ደግሞ አስፈላጊ ነገር ነው። እግዚአብሔር አምላክ በቀድሞ ሲቀባ በቀድሞ ሲሰራ በቀድሞ ሲገለጥ በቀድሞ ሲያደርግ በቀድሞ ታምራት ሲሆን ብዙ አይተናል። እግዚአብሔርም ያቃል የነበሩትም ያቃሉ ያነበብነው እኛ ምን እናቃለ። ነገር ግን እግዚአብሔር እኔ የተሻለ አለኛል። አንድ ሰው አሜን አላለ? እኔ ምን አለኛለ? የተሻለ አለኛል። የእግዚአብሔር ቃል በሚደንቅ ሁኔታ ብዙ ነገሮችን ነግሮናል። እኔ ግን እንደው አንድ ዋና የሚባለውን ለማንሳት ቢያስፈልግ ማቴዎስ ምዕራፍ 12 ላይ 41 እና 42 ላንብብ። እንደዚህ ይላል፣ የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና፣ እነሆም ከዮናስ የሚበልጥ እዚያ አለ። ሰው በዮናስ ትንቢትና ስብከት ያኔ በአሮጌው ኪዳን ጊዜ ምን ብሏል? ንስሐ ገብቷል። ከዮናስ የሚበልጥ ግን አሁን አለ። ያዙልኝ ይሄንን። ቁጥር 42 ላይ ደግሞ እንደዚህ ብሎ ሲናገር ታያላችሁ፣ ንግሥት አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰለሞንን ጥበብ ለመስማት ከምድር ዳር ወጣለችና፣ እነሆም ከሰለሞን የሚበልጥ ከዚህ አለ። እጆቻችሁን አንሱና ከዮናስ የሚበልጥ በዚህ አለ በሉ። ከሰለሞን የሚበልጥ በዚህ አለ በሉ። ሰለሞንም በብሉይ ኪዳን ጊዜ የተገለጠ በጥበቡ ብዙዎችን ያስደመመ ነገሥታትን እንኳን ያንበረከከ ሰው እንደነበረ ታውቃላችሁ። ብዙዎች ስለሱ ይናገራል። ሰለሞን ጋር ሄዶ መፍትሄ ያላገኘ፣ ሰለሞን ጋር ሄዶ ያልተፈታ ችግር ይዞ የመጣ ሰው፣ ሰለሞን ጋር ሄዶ ያልተደነቀ ተራሱ አይደለም ነገሥታት ጭምር መጽሐፍ ላይ እናያቸዋለን ብዙ ነበሩ። አሜን። ይህ ግን በአሮጌው ኪዳን ወይም በቀደመው የመንፈስ ቅዱስ አሰራር ነበረ። እግዚአብሔር አምላክ ከሰለሞን የሚበልጥ በአሁኑ ኢየሱስ ክርስቶስ ከተሰቀለና ከሞተ በትንሣኤ ከተነሳ በኋላ በአዲስ ኪዳን እግዚአብሔርና ሰው ከታረቁ በኋላ ግን ከሰለሞን የሚበልጥ በዚህ አለ። አሜን። አጠገባችሁ ያለውን ሰው እንቆቅልሽ ይፈታል በሉት ባካችሁ። ሰለሞን ይፈታ ከነበረው እንቆቅልሽ በላይ እግዚአብሔር በአዲስ ኪዳን የተሻለ አለ ካለ ዛሬ የአንድ ሰው እንቆቅልሽ በናዝሬቱ ጌታ በኢየሱስ ስም ይፈታል። እንደገና መጽሐፍ ቅዱስ ሲናገር ከዮናስ የሚበልጥ በዚህ አለ። ዮናስ በብሉይ ኪዳን ዘመን ታላቅ ነቢይ ነበረ። ነነዌን በትንቢቱ አስጠንቅቆ የነነዌን ፉል ጀነሬሽን ወይም ፉል ኔሽን ሙሉውን ሕዝብ የታደገ ያዳነ ትልቅ ነቢይ ነው። በእርሱ ፕሮፌሲ ነነዌ ወደ እግዚአብሔር ካልተመለሰች ትገለበጣለች በሚለው የትንቢት ቃል አገር ተነቃንቋል። ዛሬ ምናልባት አንዳንድ ሰዎች እንዲህ ቢሉ ኦር ደግሞ ያለ እግዚአብሔር የሆነ ነገር ይዞ የመጡ ሰዎች ላይደመጡ ይችሉ ይሆናል። በብሉይ ኪዳን ዘመን ግን እርሱ ሲናገር ብዙዎች ሼክ አድርገው ነበረ። ጉልበታቸው መሬት ነክቶ እግዚአብሔርን ንስሐ ጠይቀውት ነበረ። ብዙ የነነዌ ሰዎች ተመልሰው ነበረ። እግዚአብሔር ቃል ሲናገር በነነዌ ጊዜ
በዮናስ አገልግሎት ጊዜ ሰው በዮናስ ድምጽ ንሳ ገብቶ ከሆነ አሁን ግን የሚመጣ ሌላ ድምጽ አለ በሱ ድምጽ ከዮናስ የሚበልጥ ይሆናል ይላል መጽሐፍ ቅዱስ እስቲ አሜን በሉ እስኪ ያለሁት በሉ አይሰማም ድምጻችሁ አሁን ያለሁት በሉ በተሻለ ኪዳን ነው እግዚአብሔር በሉ ከዮናስ የሚበልጥ ከሰለሞን የሚበልጥ በዚህ ያደርጋል ይሆናል በሉ እስቲ አሜን የእግዚአብሔር መንፈስ አሰራር በተለይ የሚወርድበት የሚገለጥበት መንገድ እግዚአብሔር አምላክ ስሙ ይባረክ በጣም በጣም ያስገርመኛል ትዚላችሁ እንደሆነ መሳፍንት መጽሐፍን ስታነቡ የእግዚአብሔር መንፈስ በሶምሶም ላይ ይወርድ ነበር ብዙ ጠላቶችን ያጠፋ ነበር የወረደው መንፈስ በላዩ ላይ ሲወርድ ሲመጣ ማንኛውንም ነገር ገንጥሎ የመሄድ አቅም ነበረው እንደምታውቁት የፍልስጤሞችን ትልልቅ መግቢያ በር ይነቅል ነበር አንበሳ ደቦልን ይገነጥል ነበር ባንዳ ህያ መንጋጋ 1000 ጠላቶችን ይገል ነበር ትልቅ ሱፐርናቹራል ፓወር ከተፈጠረ በላይ የሆነ ኃይል በሶምሶም ላይ ነበር የሚገርመው ነገር ግን በሶምሶም ላይ የተቀመጠው ኃይል ምኑ ጋር እንደሆነ ሶምሶም ያውቃል እንደነገረን ጠላትም የቱ ጋር እንደሆነ ለማወቅ ጥረት አድርጎ ነበር ሁላችንም እንደምታውቁት ወይም እንደምናውቀው በሶምሶም ጸጉር ላይ የእግዚአብሔር ኃይል ነበር ስንቶቻችሁ ታውቃላችሁ ጸጉሩን ናዝራዊ እንዲሆን እንዳይቆረጥ እንዳይላጨው ምክንያቱም የእግዚአብሔር ኃይል በርሱ እንደተቀመጠ እግዚአብሔር ነግሮ ነበር ለነ እናቱና ለአባቱ ለነማኑኤል ናዝራዊ ሆኖ እንዲቀጥ እና ያ ኃይል በላዩ ላይ ነበር የሚያስደንቀው ነገር የቀደመው ኪዳን ነውና እርሱ ጸጉሩን በተላጨ ጊዜ ኃይሉ ከላዩ ላይ ምን አለ ይላል ሄደ ይላል ከቦ ማንድ ሰው ምን ለማለት እግዚአብሔር እንደፈለገ ዛሬ እጆቻችሁን አንሱ የተዘጋጀ ሰው ፈልጋለሁ ጸጉሩ ሲላጭ ምን ሆነ ይላል ጸጉሩ ሲላጭ ደሊላ ወይም ጠላቶቹ የኃይሉን ምስጢር ለማወቅ ይፈልጉ ነበርና ካወቁ በኋላ በደሊላ ምክንያት ወይም በደሊላ አማካኝነት ጸጉሩን ከላዩ ላይ ምን አረጉ አነሱ ከዛ ሶምሶን እንደቀድሞ ለመሆን ሞከረ ይላል መጽሐፍ ቅዱስ ሲናገር አልቻለም የእግዚአብሔር መንፈስ ከርሱ ላይ ሄዶ ነበር ይላል ከዛስ ጠላቶቹ ያዙት ይላል ከዛስ አይኑን አወጡት ይላል ከዛስ ወፍጮ ፈጨ ጨው ይፈጨ ነበር አስረውት ያስፈጩት ነበር ምንኛው ድቀት ነው ይሄ የቀደመ አሰራር ነው መንፈስ ቅዱስ ሲመጣ በጸጉሩ ላይ ይቀመጥ ነበር መንፈስ ቅዱስ ሲመጣ በጸጉሩ ላይ ሆኖ ምን ይል ነበር ይሰራ ነበር የሰማችሁ ነው ይሄ የትኛው አሰራር ነው የብሉይ ኪዳን አሰራር ታንጋድ የእግዚአብሔር ልጅ ኢየሱስ ክርስቶስ ስለ ሁላችን ከሞተ በኋላ በኢዩኤል ምዕራፍ 2 ላይ የተናገረው የትንቢት ቃል ይፈጸም ዘንድ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ያለው ቃል ይፈጸም ዘንድ እግዚአብሔር በክርስቶስ ኢየሱስ የሚያምኑትን ሁሉ በመንፈስ ቅዱስ እንዲሞሉ ያ በሶምሶም ይሰራ የነበረው በጸጉሩ ላይ የተቀመጠው መንፈስ እንዲመጣ እግዚአብሔር ፈቅዶ ነበርና ከክርስቶስ በኋላ በአዲስ ኪዳን እግዚአብሔር አዲስ ስምምነት ሲያረግ እግዚአብሔር አምላክ ስሙ የተባረከ ይሆን አሁን የተሻለ ኪዳን ውስጥ አስገባን አሜን አሜን አላለም አንድ ሰው ገብተዋል ወይ በሉት አጠገባቸው ያለውን ሰው ገብተዋል ወይ በሉት እየተከታተልክ ነው ወይ በሉት እየሰማህ ነው ወይ በሉት እያደመጥክ ነው ወይ በሉት ከዛስ በአዲስ ኪዳን ግን ጸጉር ላይ ጥፍር ላይ እጅ ላይ እግር ላይ ብቻ የሚቀመጥ ኤክስተርናል ቦዲ ላይ ወይም ውጫዊ የሰውነት ክፍል ላይ የሚቀመጥ ሳይሆን ውስጥ ድረስ የሚገባ የእግዚአብሔር መንፈስ አሁን መጣ አሜን አንድ ሰው አሜን አላለም አየህ የእግዚአብሔር መንፈስ በጸጉርህ ላይ ብቻ ከተቀመጠ ጸጉርህን ጠላት በላጨው ጊዜ እርቃንህን ስለሚያገኝህ እንደ አንበሳ ደቦል ወይም እንደ ድብ ይሰብርሃል
ሶምሶንን የገጠመ ይሄ ነው። እግዚአብሔር ብሉይ ኪዳንን አልፎ ወደ አዲሱ ኪዳን ወደ ተሻለ ኪዳን ያመጣን ጠላት በውጫዊ ማንነታችን ላይ የተቀባው ነገር ሲነሳ አግኝቶ እንዳይሰብረን እግዚአብሔር ጸጉር ላይ ሳይሆን ልባችን ውስጥ ገባ። አሜን። እሱ አሜን አላለም? አይ የሚያምን ሰው ጮሆ አሜን ይበል። እግዚአብሔር ከጸጉር ላይ ተነሳና ጸጉር ላይ መቀባት ተወና ውጪው ላይ አደጋ የገጠመው በሰዓት ወይም በሚላጭ ነገር አደጋ የገጠመው ሰው ባዶውን ወይም ራቁቱን እንዳይቀር እግዚአብሔር ስሙ ይባረክ የእግዚአብሔር መንፈስ በውስጣችን ገባ። አሜን። በላያችን የፈሰሰው የእግዚአብሔር መንፈስ ወደ ውስጣችን ዘልቆ ገባ። አሜን። አንድ ሰው አሜን አላለም? አይ የሚያምን ሰው ጮሆ አሜን ይበል። ደስ ያለው ሰው ጮሆ አሜን ይበል። መጽሐፍ ቅዱስ ሮሜ ምዕራፍ 8 ቁጥር 9 ላይ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም፣ የክርስቶስ መንፈስ የሌለው ይሄው ግን የርሱ ወገን አይደለም ይላል። እርሱ መንፈስ ቅዱስ በእናንተ ዘንድ ቢኖር። የሚገርመው ግን አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 እስከ 20 ላይ ያለው ወይስ ሥጋችሁ እግዚአብሔር የተቀበላችሁት በእናንተ የሚኖር እስቲ በእኔ የሚኖር በሉ ባካችሁ። ያ ካታፓ አጮሁና በእናንተ የሚኖር አለና የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩአለ። አሜን አሜን አሜን። ሶምሶን ላይ የወረደው የእግዚአብሔር መንፈስ የተቀመጠው ጸጉር ላይ ነው። አሜዚንግ። የቱም ቦታ መጽሐፍ ቅዱስን ስታዩ በሶምሶን ላይ የመጣው የእግዚአብሔር ቅባት ልብ ውስጥ ገባ ውስጡ ነበር የሚል ቦታ አታገኝ። ውስጡ ቢኖር ያሃያል ሰው ያገናና ሰው ውስጡ ቢኖር ኖሮ ጸጉሩ በተላጨ ጊዜ ጠላት ሲይዘው እንደ በፊቱ ያረግ ነበር። ሲላጭ በዛ ወጣ። እግዚአብሔር ስሙ ይባረክ። በተሻለ ኪዳን ግን ጸጉሩ ላይ ሳይሆን ውስጥ ገባ። የእግዚአብሔር መንፈስ ቅባቱ ጸጉሩሽ ላይ ሳይሆን ውስጥሽ ገባ። እጆቻችሁን አንሱ። አሁን በማናቸውም በውጭው ማንነታችን እንሰራለን። ለምን? መንፈስ ቅዱስ ያለው ጸጉርህ ላይ ሳይሆን የት ነው ያለው? ውስጥህ ነው ያለው። መንፈሱ ከመንፈሳችን ጋር ተዋህዷል። እጆቻችሁን አንሱና ጠላቴ በሉ። አታገኘኝም ተናገሩ። አታገኘኝም በሉ። አንተ ጠላቴ በሉ። አታገኘኝም መቼም በሉ። አታገኘኝም ምክንያቱም በሉ የእግዚአብሔር መንፈስ በላይ ላይ ወርዶ ውስጤ ገብቷል። አሜን አሜን። ኧረ አንድ ሰው አሜን። ጸጉር ሲላጭ እስኪያድግ ድረስ መንፈስ ቅዱስ አይመጣም ማለት ነው። በቀደመው ቢሆን መቶ ጊዜ ተላጨው ጸጉርህም ከላይ ላይ ሄዶ ስቲል የእግዚአብሔር መንፈስ አንተ ውስጥ አለ። አሜን ይባላል። አንድ ሰው አሜን ይበል ባካችሁ። ለምን? በተሻለ ኪዳን እግዚአብሔር ወደኛ ሲመጣ በጸጉር ላይ ሳይሆን በውስጣችን ገባ። ካሮጌው ኪዳን አዲሱን ኪዳን የተመረጠ የሚያረገው እግዚአብሔር ከዮናስ የሚበልጥ በዚህ አለ ያለው ከሰለሞን የሚበልጥ በዚህ ያለው በዛ ዘመን ይሰራ እንደነበረው ሳይሆን በዚህ ዘመን በዩኤል ትንቢት የተጻፈው የትንቢት ቃል ከመንፈሱ በስጋ ለባሽ ሁሉ ሲያፈስ መንፈስ ቅዱስ ውስጣችን ገባ። አሁን እጆችን አንሳ። አንተ ጠላቴ በል። ቃል አወጣለሁ ሰብራለሁ በሉ። ትሰበራለህ። አሜን። አጠገባችሁ ያለውን ሰው መንፈስ ቅዱስ የት ነው? ጸጉር ላይ ነው ያለው ወይ በሉት። የቱ ጋር ነው ያለው? ውስጥህ ነው። ጸጉር ቢላጭ ይሄዳል፣ ጥፍር ቢነቀል ይሄዳል፣ እጅ ቢቆረጥ ይሄዳል፣ ምላስ ቢቆረጥ ይሄዳል፣ እግር ቢቆረጥ ይሄዳል። አየህ፣ ያኛው ግን የሆነ ነገር ከላይ ላይ ሲነሳ ያረፈበት ቦታ ከሆነ ከላይ ላይ ይነሳል። አሁን ግን እንደዚህ የሚባል ነገር አሜን። በአዲስ ኪዳን አንተ ውስጥ ስላለ
ወደ ፈለከው ነገር ብለ ታሻግራለህ እንጂ አንተ ህያው ምንጭ ነህ የምን በኔ የሚያምን የህይወት ውሃ ወንዝ ከሆዱ ነው ካንተ ውስጥ ነው መንፈስ ቅዱስ የሚወጣው አሜን ስለዚህ ምንም ነገር ላይ እጆችን አርገህ የእግዚአብሔር መንፈስ እንዲሰራበት ማረክ ትችላለህ ያኛው ግን ሲላጭ የለም ያኛው ግን ከሆነ ነገር ላይ የለም የእግዚአብሔር ልጅ ኢየሱስ የተባረከ ይሁን አሜን በተሻለ ኪዳን ዛሬ ቃል አወጣለሁ አሜን እጆቻችሁን አንሱ ዛሬ ቃል አወጣለሁ አሜን እጆቻችሁን አንሱ አሜን የእግዚአብሔር መንፈስ በዚህ አለ አሜን እናገራለሁ ቀንበራችሁ ይሰበራል አሜን ውስጤ ስላለ ሁለንተናዬን ወርሶታል አንድ ሰው አሜን አለማ አንድ ሰው አሜን አይላለም እይ ስለዚህ የምነካው ሁሉ ዛሬ በኢየሱስም ይፈወሳል አሜን የምናገረው ቃል ሁሉ በኢየሱስም በሕይወታችሁ ላይ ይሆናል አሜን የሚደረገው ነገር ሁሉ ለእግዚአብሔር ክብር አሁን ይፈጸማል አንድ ሰው ጮህ ይሆናል ይባል ኢየሱስ ክርስቶስ ማን ነው? ኢየሱስ ክርስቶስ ማን ነው? ኢየሱስ ክርስቶስ ማን ነው? ያድናል፣ ይታደጋል። ክብር ለኢየሱስ ይሁን። አሜን በሉ። ዛሬ ታምራት ይሆናል። አሜን። ዛሬ ኢየሱስ ክርስቶስ ታምራት ያረጋል። አሜን። እጆቻችሁን አንሱና እግዚአብሔር ሆይ በሉ። መንፈስህን በውስጤ ስላኖርከው አመሰግናለሁ መንፈስ ቅዱስህን ስለሰጠኸኝ አመሰግናለሁ ስለቀባኸኝ አመሰግናለሁ የማይወሰድ የማይነቃነቅ የማይለየኝ መንፈስ ቅዱስ በውስጤ አለ ዛሬ ቃል እናገራለሁ ራይ የጠፋባችሁ ቪዥን የጠፋባችሁ እግዚአብሔርን ድምጽ መስማት የጠፋባችሁ ተንበርክካችሁ ከእግዚአብሔር ጋር ህይወት ወይም ደግሞ ፌሎሺፕ ማረግ የጠፋባችሁ ሰዎች ውስጣችሁ ያለውን መንፈስ ዛሬ አንቀሳቀሳለሁ አሜን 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 እግዚአብሔር ቃል ሲናገር ብዙ ነው ስለ መንፈስ ቅዱስ የሚናገረው መንፈስ ቅዱስ ምናልባት ውስጥ ያለው እሳት ይዳፈናል እንጂ አይጠፋም ታውቃላችሁ እሳት ለነገ እንዲያድር ከፈለጋችሁ ፍሙን ወስዳችሁ አመድ ውስጥ ማድረግ ነው ከአንድ ቀን በኋላም አራግፋችሁ ስታወጡት እሳቱ እሳት ነው የሚቀር አንድ አንድ ሰው መጸለይ ያቃተው እንደው በቃ ጌታ የተለየው ይመስለዋል ወይም ደግሞ የእግዚአብሔርን ድምጽ መስማት ያቆመው ከእግዚአብሔር ጋር መገናኘት ያቆመው በቃ ስለሄደ ይመስል አይደለም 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 የተሸፈነ ነገር አለ ዛሬ አነሳለሁ የተደገት ከከደነ ነገር አለ ዛሬ አነሳለሁ አሜን ስነሳ ግን የሚገርመው ነገር ፍም እንደሆነ አደገኛ እንደሆነ በክብር እንዳለ በኢየሱስም በዛ ክብር ውስጥ ትገለጣላችሁ አሜን ዛሬ የሚሆነው ይሄ ነው አንድ ሰው ጮሆ አሜን ይበላው አሜን የተሻለ ቅባት በሉ የተሻለ ቅባት በሉ የተሻለ ክብር በሉ የተሻለ እሳት በሉ የተሻለ ኃይል በሉ በኢየሱስ ስም በላይ በውስጤ አለ አሜን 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 ስሙኝ እኛ መጽሐፍ ባንይዝ ሰምታችኋል ጥቅስ ምን ጠቅሰው ለጊዜው ባይኖርን መጽሐፍ ባንይዝ እንዴ ባዶ እጃችንን ብንሆን የእግዚአብሔር እሳት ከላያችን ላይ ጠፍቶ ሰይጣን አደጋ ውስጥ የሚጨምረን ተራ ሰዎች አይደለንም አሜን ጠንቋይ የሚጠነቁልበት ደብተር ቢጠፋበት መንፈሱን ያገኘው የኛ ግን እንደዚህ አይደለም አልገባችሁም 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 ስሙኝ
ጣንቋይ ደብተሩ ቢዘረፍ የሚጠነቁልበት ገጽ 18 ገጽ 16 እሱ ቢጠፋበት ተለያየ የኛ ግን እጅን ኪስከተ እሳት ትላለ እግዚአብሔር ይሰራል አንድ ሰው ብድግ ብሎ እሳት ይባል ደጋሚ ደብተሩ ቢጠፋበት ጉዱ ይፈላል የኛ ግን እንደዚህ አይደለም የኛ አምላክ የኛ ቅባት የኛ እሳት ውስጣችን ነው ያለው አሜን የማይዘረፍ በማንኛውም ስልጣን ባለው አካል የማይወሰድ ወስደው ቢያቃጥሉት እቃውን የማይቃጠል ውስጣችን ነው ያለው አሜን ጸጉር ላይም አይደለም እቃ ላይም አይደለም ቅባቱ ያለው የት ነው የት ጋር ነው ያለው wherever you go ወደምትሄድበት ቦታ ሁሉ እግዚአብሔር ይሰራል አሜን አሜን ለዚህ ነው እግዚአብሔር በእሳት ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝ አሜን አሜን እኔ ሁሉ ጊዜ ከማጋ ነኝ ልብስ ላይሽ ላይ አውልቀው እርቃንሽን ቢያስጥቀሩሽም አሁንም እግዚአብሔር ካንቺ ጋር ነው ለምን ቅዱሱ መንፈስ ልብስሽ ላይ ሳይሆን ውስጥሽ ነው ያለው ውስጥህ ነው ያለው እሺ ጆቻችሁ ነው የማይወሰድ እሳት ውስጥ ያለበት ትላልቅ የናይጄሪያ ጠንቋዮች ሽራን የሚሏቸው ትንንሽ ጣዖቶች አሉ ችንችንም የሚያካክሉ ሰውም ይመስሉ እሱን አርገው እንደዚህ መስመር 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 አርገው ፊታቸው ላይ በቀለም የሆነ የሚለበሰው ልብስ ለብሰው የሚደበደብ ድብ ያርገው ምናምን ካልጠሩት አይገናኙትም ሽራን የለ ምን የለ ዝም ብለ አባ ስትል እቤታ አለሱ ለምን ቢባል እግዚአብሔር አምላክ በሆነ በሆነ ነገር ብቻ የሚመጣ አይደል የአዲስ ኪዳን ዘመን ነው መንፈስ ቅዱስ ያለው አንቺ ጋር ነው አንተ ላይ ነው ራሱ ውስጥሽ ነው ራሱ አሜን ለዚህ ነው በዚህ ቤተክርስቲያን ስትመጡ ምንም ሚስተር ቤት የለ ምን የለ መድረክ አለ ነው ቆም ያለው አለቀ ምክንያቱም ቅባቱ ያለው ነው ውስጥ እንጂ ግርግዳ ላይ አይደለም አንድ አንድ የአዲስ ኪዳንን አገልግሎት የዘነጉ በብሉ ኪዳን አገልግሎት የሚኖሩ ሚስተር ቤት አለ ሰው የማይገባበት አለ ረጅም ቀሚስ አለ እንደዚህ ብሎ መሄድ አለ ሰው የማይገባበት ቦታ አለ ያው ይገባቸዋል አዲስ ኪዳን ነው ወለታ ተገባቸዋል አዲስ ኪዳን አዲስ ኪዳን አዲስ ኪዳን ነው እንደማ አዲስ ኪዳን እንትን ተረጅቶ እንትን ገብቶ ረጅም ቀሚስ ለብሶ እንትን አድርጎ ምናምን የሚባል ነገር የት ነው ጌታ ያለው መንፈስ ቅዱስ ያለው የት ነው ቅባት ያለ የት ነው ብድግ በልና እሳት በልባክ አንዳንዶች ተሸውደው እዚህ ውስጥ ማይጠፉ ተሸውደው ኦኬ ታምራት ይሆናል ግን ስገባ በቃ ዝም ብሎ አዳራሽ እኮ ነው የሆነ መብራት ብልጭ ብልጭ ያረገ የሆነ እሱ መሃል ቆሞ ይናገር በቃ ይሄ ነው ምንድነው መንፈሳዊ ነገር እንደዚህ ነው ምናምን እነሱም ይፈልጉት ቅድስት ቅድስተ ቅዱሳን መቅደስ ተብሎ ከዚህኛው ድንኳን እንዲህ ያልን እዛኛው ሚስተር ቤት ውጭ ደጅ መቆም እሱ ብሉ ኪዳን ላይ ቀርቷል አሮጌው ኪዳን ነው በቃ ይሄው ቆምኩኝ አሁን ታምራት ይሆናል አሜን መንፈስ ቅዱስ የት ነው ያለው እዚህ ውስጥ ነው ያለው እላይ ላይ ነው ያለው አሜን እቺ ቤተክርስቲያን እዛ ጋር ቢቆለፍባት እዛ መሄዳ መሃል ሆኜ አሁንም እዚህ የሚሰራው ነገር እዛ ይሰራል አልገባችሁም እናንተ አንድ ሰው አልገባው የገባው ሰው የገባው ሰው የገባው ሰው አሜን አሜን ምንም ሰው እዚህ ቤተ መቅደስ ምናም ቸርች ምናም እቤትሽ መጥቼ እኔና አንቺ አብረን ብንጸልይ ታምራት ይሆናል ምክንያቱም ወደ ሄድንበት የሚሄድ ውስጣችን የተቀመጠ የእግዚአብሔር እሳት አለ አንድ ቦታ ብቻ የሚቆም ነገር የለም ከሰለሞን የሚበልጥ በዚህ ከዮናስ የሚበልጥ በዚህ ከአሮጌው የሚበልጥ በዚህ ጉዳዩ አሜን የአዲስ ኪዳን ሐሳብን የመረዳት ጉዳይ ነው አሜን አሜን ስለዚህ ስሙኝ ጆቻችሁን አንሱ ባይመስልም እንኳን
እግዚአብሔር የማይሰራ ሲመስልሽ እግዚአብሔር አሁን እየሰራ ነው። የማያይ ሲመስላችሁ እግዚአብሔር አምላክ እያየሽ ነው። አሁን የማይፈውስ ሲመስል አንድ ሰው ተፈውሶ ይዘላል። አሁን የማይሰበር ሲመስልሽ አንድ ሰው ቀንበሩ ይሰበርለታል። አሁን ለምን ሲባል እግዚአብሔር የሚሰራው እንደዚህ ነው። አሜን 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 አሜን። ሃላኪ ቻቡራ there is fire here, there is glory here, there is mighty heart. ስማይ ጴንጤ መሆን ብቻውን በቂ አይደለም በሉ ጮህና ይሰማል ወይ? ጴንጤ መሆን ብቻውን በቂ አይደለም በሉ ነው ያልኩት። በቂ አይደለም። ምን ያስፈልጋል? ፋየር ፋየር። አሜን አሜን። ይሄ ጁጁ ሺራን ጣዖት ምናምን የሚባለውን ሄደ መንደር ላይ አንተ ካለህ ጠንቋ አይኖርም። አካባቢሽ ላይ አንቺ ካለሽ ሰላቢ አይኖርም። ለምን ቢባል የእግዚአብሔር እሳት በላይሽ ላይ አለ። መንፈስ ቅዱስ አንተ ውስጥ አለ። ክብር አንተ ውስጥ አለ። አንድ ሰው ጮሆ እሳት ይበላ። የሚበልጥ እዚህ አለ። አጋንንቶቹ ተጨንቀዋል ተጨንቀዋል። ተነሱ ቆሙ ሁላችሁም። ሹማ ሩካማስቲቫ ኤሽካላሚን ታርቮኒያ ሲባባባንዲያ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።